ሰላም ሰላም ተማሪዎች እንዴት ናችሁ እንዴት ቆያችሁ እንዴት ከረማችሁ ሰላም ናችሁ ግርማ ነኝ ከግሎብዶክ አካዳሚ የአስረኛ ክፍል የኬሚስትሪ መምህራችሁ ነኝ በዛሬው ቪዲዮ ልክ ከዚህ በፊት እንደነበሩት የአስረኛ ክፍል የኬሚስትሪ መጽሐፋችሁ ላይ የመጀመሪያውን ቻፕተር ቻፕተር ዋንን ስለ ኬሚካል ሪክሽን እና ስለ ስቴኬሜትሪ የሚያወራውን ፓርት የተለያዩ ኤግዛምፕሎችን እየሰራው ኤክሰርሳይሶችን እየሰራው ቆንጆ ቆንጆ ቪዲዮ ይጄላችሁ እንደምቀርብ ታውቃላችሁ በዛሬው ቪዲዮ ደግሞ ይጄላችሁ የመጣውት ከመጽሐፋችሁ ላይ የ1.5 ሴክሽን ያንን ዛሬ እንጀምራለን ማለት ነው እንግዲህ በዚህ በ1.5 ላይ በዚህ ቪዲዮ የምናየው ምንድነው ስለ ሞለኪላር ንድ ፎርሙላ ማስ እንመለከታለን ስለ ሞል ኮንሰፕት ሞል ምን ማለታችን ነው ቢካ ብዙ ጊዜ የሪያክሽኖች ላይ ብዙ ጊዜ ሶሉሽን ስናዘጋጅ በጣም ብዙ የኬሚስትሪ ዲስከሽኖች ስላይ ስለ ሞል እናወራለን ስለ ሞለኪላር ፎርሙላ እናወራለን ስለ ሞላርማስ እናወራለን ስለዚህ እነዚህን ነገሮች እንግዲህ በደንብ አድርገን ዲስከስ እናደርጋለን ማለት ነው ሁልጊዜ እንደመነግራችሁ እንግዲህ ይህንን ቪዲዮ እየተከታተላችሁ ያላችሁት በሞባይል አፕሊኬሽናችን ላይ ከሆነ እዚጋ የቴሌግራም ቻናላችን አለ አት ግሎብዶክ አካዳሚ የሚለው እዛ አት ግሎብዶክ አካዳሚ ላይ በመግባት ያላችሁን አስተያየት ጥያቄ ኮመንት ሁሉ ነገር ልታስቀምጡልኝ እንችላላችሁ እኔም ያንን ተመልክቼ ወደፊት ጥሩ ከዚህ የተሻለ ቪዲዮ ሰራላችኋለሁ ማለት ነው ወይም ደግሞ ይህንን ቪዲዮ እየተከታተላችሁ ያላችሁት በዩቲዩብ ቻናላችን ላይ ከሆነ በኮሜንት ሴክሽን ላይ ገብታችሁ አስተያየታችሁን ጥያቄያችሁን ልታስቀምጡ ሊን ማለት ነው አሁን ወደ ዲስከሽናችን እንግባ ስለዚህ ሞለኪላር ማስ ፎርሙላ ማስ ምን ማለታችን ነው ስለ ይህንን በምናወራበት ጊዜ ያንን ነገር ምንጀምረው በምንድን ነው በአክቲቪቲ ነው የመጀመሪያው አክቲቪቲ ለምሳሌ ኢዚት ፖስብል ቱ ካውንት ጤፍ የጤፍን አሁን ጤፍ እንግዲህ በኩንታል ወይ በጆንያ እንደዚህ የመጣውን ጤፍ ሊሆን ይችላል ወይም ስንዴ ሊሆን ይችላል ወይም አሸዋ ሊሆን ይችላል ያንን ነገር መቁጠር እንችላለን ለምሳሌ አንድ ኪሎ ጤፍ ውስጥ ያለውን የጤፍ እያንዳንዱን ግሬን ማለት ነው ይሄንን አሁን ለምሳሌ እንደዚህ ከሰፈርን በኋላ አንድ ሁለት ሶስት አራት አምስት ስድስት እያልን ምን ያህል የጤፍ ግሬን እንዳለ ይሄንን ነገር ምትን ማድረግ እንችላለን መቁጠር እንችላለን እፍጹ አንችልም ኖ ቢካ በጣም ታይም ኮንሚንግ ነው እንደገና ደግሞ ለስህተት የተጋለጠ ነው በጣም ትናንሽ ከመሆናቸው የተነሳ ለስህተት የተጋለጡ ናቸው ልንሳሳት እንችላለን ለመቁጠር ይ የሚለው እንግዲህ ቅድም እንዳልኳቸው በጣም ሪ ስሞል ናቸው ስሞል ናቸው ሳር ስለዚህ ፕሬሲሽንእና አኪሬሲያችን ነው አኪሬሲችን በጣም ዝቅተኛ ነው ሚሆነው ርግጠኛ ሆነን ለመናገር አንችልም ማለት ነው እንግዲህ እንደዛ ከሆነ ዱ ዩ ንቲፋ ጤፍ ፎር ፕራክቲካል ፕርስ ለምሳሌ ብር በሰጣችሁእና አንድ ብር በሰጣችሁና ሄዳችሁ ጤፍ ግዙልኝ ብላችሁ ምንደ ምታደረጉት ገበያ ሄዳችሁ በዚህ በአንድ ሺህ ለምሳሌ አንድ ኪሎግራም ጤፍ መቶ ብር ከሆነ መቶ ብር ከሆነ አንድ ሺህ ብር በሰጣችሁ ምንድነው የምታደርጉት ሄዳችሁ አስር ኪሎ ትገዛላችሁ ማለት ነው አስር ኪሎ ጤፍ ትገዛላችሁ 10 ኪሎ ጤፍ ወይንም ደግሞ አንድ ኩንታል ጤፍ ደግሞ 100 ሺ 10 ሺ ብር ከሆነ ና 10 ሺ ብር በሰጣጩ ሄዳጩ አንድ ኩንታል ጤፍ ትገዛላችሁ አይደለም ኳንቲፋይ የምናደርገው አድርገው በሚል ማለት ነው እንደዚህ እነዛን ይጥቃቅን የሆኑትን የጤፍ ግሬኖች አንድ ላይ አድርገን አንድ ኪሎ እንላችኋለን ወይንም አንድ ኩንታል እንላችኋለን ወይ ግማሽ እንደዛ አድርገን ነው ኳንቲፋይ ምናደርገው ማለት ነው እንደዛ አድርገን ኳንቲፋይ እናደርጋለን ሰው ሞለኪውልስ አተምስ አየንስ አር ኤክስትሪምሊ ስሞል በጣም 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 ስሞል ናቸው በአይናችን ልናያቸው አንችልም ለምሳሌ ሃይድሮጅን ከኦክስጅን ጋር ሪያክት አድርጎ ሁለት ሞለኪል ኦፍ ውሃ ፕሮዲስ ያደርጋል እንላለን ሃይድሮጅንንም ማየት አንችልም ኦክሲጅንንም ማየት አንችልም ውሃንም ማየት አንችልም ነገር ግን አስዩም እናደርጋለን እንደዚህ የሚባሉ ነገሮች አሉ ስለዚህ ሁለት የሃይድሮጅን ሞለኪል ከአንድ የኦክሲጅን ሞለኪል ጋር ሪያክት ያደረግና ሁለት የውሃ ሞሎኪውል ፕሮዲስ ያደርጋል እንላለን ነገር ግን ልንቆጥራቸው አንችልም ኳንቲፋይ ልናደርጋቸው ሌላ ሜተድ ያስፈልገናል ማለት ነው ሶ ሃው ን ኤክስፕስ እንዴት ነው ኤክስፕረስ ምናደርገው እንዴት ነው ኤስፕስ ምናደርገው አንደኛ በቮሊማቸውን ኤክስፕረስ ልናደረግ እንችላለን ለምሳሌ ይህንን አንድ ሊትር ሊሆን ይችላል ሊጨመርኩት ይ ደግሞ ሊትር ሊሆን ይችላል ሁለቱ ሪያክት በሚያደርጉበት ጊዜ የሰጡኝ አንአ ሊትር ፍ ምን ሊሆን ይችላል ውሃ አ5 ሊትር ኦፍ ዋተር ሊሆን ይችላል ይ በዚህ አንደኛ ኳንቲፋይ ሊያደረግ ይችላለ ሁለተኛ ደግሞ ለምሳሌ ቅድም እንደነገርኳችሁ እዚ ጋር ኮፊሸንቶች አሉ እነዚህን ኮፊሽንት በማየት ሁለት ሞል ኦፍ ዋተር እና አንድ ሞል ኦፍ ኦክሲጅን ሪያክት አድርጎ ሁለት ሞል ኦፍ ምን ሰጠኝ ውሃ ሰጠኝ ልል ይችላል ልል ይችላል በዚህ አይነት መንገድ ኳንቲፋይ ላድረግ ይችላል ወይንም ደግሞ ሶሊድ ከሆኑ ደግሞ በማሳቸው 10 ግራም ኦፍ ኤክስ የሚባለውን ከ10 ግራም ኦፍ ዋይ ጋር ሪያክት አድርጌ ሃያ ግራሞቭ ምናገኘው ሲያገኘው ልል ይችላሉ ስለዚህ በዚህ አይነት መንገድ ኳንቲፋይ ልናደርግ እንችላለን ማለት ነው ር ፕራቲል ፐር ኢን ላራቶሪ ሪክሽን ላራቶሪ ሪክሽን እና ኢንዱስትሪያል ላይ አፕሊሽን ስለዚህ ለምሳሌ ውሃን በላብራቶሪ ክርት ማድረግ ብንፈልግ ስለዚህ ምንድነው ማድረገው የሆነ አማንት ተሴ ቅድም አንድ አን ሊትፍ ሃይድሮጅን እና ሁለት ሊትር ኦፍ ኦክስጅን ወስጄ ሊትር ዋተር ላገኝ ይችላሉ ግን ቅድም ምንድነው ብለናል እንግዲህ ሞለኪውሎች አተሞች እና አየኖች በጣም ኤክስትሪምሊ ስሞል ስለሆኑ በአይናችን ስለማናያቸው ካውንት ማድረግ ስለማንችል ምንድነው የምናደርገው በጅምላ ኳንቲፋይ እናደርጋለን ማለት ነው በጅምላ ኳንቲፋይ እናደርጋለን እንግዲህ ይሄንን ካየን ሞለኪላር ማስ ንድ ፎርሙላ ማስ ምን ማለታችን ሞለኪላር ማስ ስንል ወይም ፎርሙላ ማስ በምንልበት ጊዜ ምን እያልን ነው ቱ ዲተርማ አማንት ሰብስታን የአንድን ሰብስታን አማንት የአንድን ሰብስታንስ መጠን ለምሳሌ በቅድሞ ኤግዛምፕል ላይ ሁለት የሃይድሮጅን ሞሎኪውል ከአንድ የኦክሲጅን ሞሎኪል ጋር ሪያክት አድርጎ ምንፈጠራ አልኩኝ የሁለ ሞልሶፍ ውሃ አድለም አሁን እንግዲህ ምን እያደረግኩኝ ነው የነዚህን የሰብስታንሶቹን አማውንት ምን እያደረግኩ ነው ዲተርማይን እያደረግኩ ነው እየተናገርኩ ነው ስለዚህ ቱ ዲተርማይን አማንት ኦፍ ሰብስታንስ እነ ሳምፕል በሆነ ሳምፕል ውስጥ ዊ ሃ ቱ ኖ ፍራክሽን ኦፍ ሳምፕል ፍራክሽን ኦፍ ሳምፕል ማለት ምንድን ነው ለምሳሌ እዛ ሳምፕል ውስጥ ኤ ቢ የሚባል ከሆነ ያለኝ ስለዚህ ኤ ምን ያህል ነው ቢ ምን ያህል ነው የሚለውን ነገር ፍራክሽን ማወቅ አለብኝ ፍራክሽን ማወቃ አለብኝ ኮምፖዚሽን ፍ ኮምፓንድ ቢ ዲተርማድ ሮ ኢስ ኬሚካል ፎርሙላ የአንድ ኮምፓድ የአን ም ፖሽን ኮምፖሽኑ ከኬሚካል ፎርሙላ ምን ይደረጋል ዲተርማይን ይደረጋል ችt ማለት እንግዲህ ምንድነው ሁለት ሃይድሮጅን እና አንድ ኦክሲጅን ይዟል ማለት ነው ሁለት ሃይድሮጅን ና አንድ ኦክሲጅን ካርቦን ዳይኦክሳይድ ስንል አንድ ካርቦን እና ሁለት ኦክሲጅን ይዟል ማለት ነው ይሄ ምን ይነግረናል ኬሚካል ፎርሙላው ኮምፖዚሽኑን ይነግረናል ስለዚህ አሁን ከዛ ፎርሙላ ውስጥ ምን አገኛል ማለት ነው አንደኛ ሞለኪላር ማስ አገኛሉ ሞለኪላር ማስ ስል ምን ማለት ነው የዛ ሰም sum of the አሁን ሞለኪላር ፎርሙላ አለ የዛን ፎርሙላ የሞለኪላር ፎርሙላውን ውስጥ ያሉትን እያንዳንዱን ኤለመንቶች እያንዳንዱን አተሞች ማሳቸውን በምደምርበት ጊዜ ምንድን ነው ማገኘው ሞለኪላር ማስ አገኛሉ ሞለኪላር ማስ አገኛሉ ስለዚህ ሞለኪላር ማስ ማለት የሞለኪላር ፎርሙላ ማስ ማለት ነው ፎርሙላ ማስ ማለት ነው ናው አሁን ሞለኪላር ፎርሙላ አለኝ ሌላ ደግሞ ምን አለኝ አሁን ሞለኪላር ፎርሙላ አለኝ ከዛ ደግሞ ሌላ አይነት ደግሞ ፎርሙላ አለኝ ኢምፔሪካል ፎርሙላ ደግሞ አለ። ያን የኢምፔሪካል ፎርሙላም ደግሞ እንትል ማስ ዲተርማይን ላድረግ ይችላለሁ ስለዚህ አሁን ሌላ ዲፊኒሽን ያስፈልገኛል ስስ ዩኒት አን ኒክ ኮምፓንድ አንድ አዮኒክ ኮምፓውንድ አለ አዮኒክ ኮምፓውንድ ማለት በሁለት አየኖች መካከል የሚፈጠር ኮምፓውንድ ማለት ነው ፖዘቲቭሊ ቻርጅድ የሆነ አይን አለ ኔጌቲቭሊ ቻርጅድ የሆነ አይን አለ ሁለቱ በሚገናኙበት ጊዜ ምን ይፈጥራሉ የአዮኒክ ኮምፓውንድ ይፈጥራሉ ስለዚህ የዚህ የአዮኒክ ኮምፓውንድ ስሞለስት ዩኒት በጣም ዝቅተኛው የመጨረሻው ዝቅተኛው ዩኒት ማለት ነው ን ት ሪቴንስ አይደንቲቲ ን አዮኒክ ኮምፓውንድ ለምሳሌ ሶዲየም ክሎራይድ አዮኒክ ኮምፓውንድ ነው ከዚህ ውስጥ አሁን ሶዲየም ክሎራይድ ማለት ቴብል ሳልት ማለት ነው ቴብል ሳልት ከዛ ውስጥ ከቴብል ሳልት ውስጥ ዘስሙልስ ዩኒት ወስጄ ዘስሙልስ አማውንት በጣም ዝቅተኛውን አማውንት ወስጄ ምንን ሪፕሬዘንት የሚያደርግ ይህንን ሶዲየም ክሎራይድ የሚባለውን ሪፕሬዘንት የሚያደርግልኝ ማለት ነው ወስጄ ያንን ነገር በምመለከትበት ጊዜ ምን አገኛለሁ ፎርሙላ ዩኒት አገኛለሁ ይሄ ዝቅተኛው የመጨረሻው ማለት ነው የመጨረሻው ዩኒት መጨረሻ ላይ ከዛ በታች ከወረድኩኝ ሶዲየም ክሎራይድ አደለም ያ ነገር ወይንም ደግሞ ፖታሽየም ክሎራይድ አሁን ለምሳሌ አዮኒክ ኮምፓውንድ ነው የዛን የመጨረሻ ዘስሞለስት ዩኒት ወስጄ ዲተርማይን የማደርገው ነገር ምንድን ፎርሙላ ዩኒት ይባላል የዚህ የፎርሙላ ዩኒቱ ማስ ምን ይባላል ፎርሙላ ማስ አሁን ዲፈረንሱን ማወቅ አለብን ሞለኪላር ማስ ስንል ሞለኪላር ማስ ስንል የሞሎኪውሉ ኦኬ የሞለኪሉ ለምሳሌ ሶዲየም ክሎራይድ ከሆነ ሞለኪላችን የዚህ የሶዲየም ክሎራይድ ሞለኪላር ፎርሙላው ይሄ አይደለም የዚህ ሞለኪላር ፎርሙላ ምን ማለታችን የዚህ ሞለኪላር ፎርሙላ ማስ ማለታችን ኦኬ በት ፎርሙላ ማስ ስንል ግን ፎርሙላ ማስ ስንል ግን ላይክ የዚህ የሶዲየም ክሎራይድ የመጨረሻው ደረጃ ወስደ ወርደ ኦኬ የመጨረሻ ደረጃ ለምሳሌ ኢምፔሪካል ፎርሙላ እንመለከታለን ያ ኢምፔሪካል ፎርሙላ ማለት the ዩኒት unit ማለት ነው ማለት ነው ስለዚህ የዛ የ smallest ማስ ደግሞ በሚሆንበት ጊዜ ምን ይሆናል ፎርሙላ ማስ ስለዚህ ፎርሙላ ማስ እና ማስ አንድ አይነት ላይሆኑ ይችላሉ ማለት ነው አንድ አይነት ላይሆኑ ይችላሉ ስለዚህ ለምሳሌ ኤግዛምፕል እንመልከት አሁን we have water what ዋተር the mass ካለ ምንድነው የዛ እዛ ሞለኪል ውስጥ ያሉት የእያንዳንዱ ኤለመንቶች ማሳቸው ድምር ማለት ነው ማስ ኦፍ ሃይድሮጅን ስንት ነው አንድ ግራም ፐር ሞል ማለት ነው ስንት ሃይድሮጅን አለኝ ሁለት አይደለም ይሄ ሲባዛ በሁለት ማለት ነው ሌላኛው ደግሞ ማስ ኦፍ ኦክስጅን ስንት ነው የማስ ኦፍ ኦክስጅን የአንድ ኦክስጅን 16 ግራም ሞል ይሄንን በስንት ነው የማበዛው በአንድ ምክንያቱም አንድ ኦክሲጅን ብቻ ስለሆን ያለኝ ስለዚህ ምን ሆናል በአንድ ሲባዛ 16 ግራም ነው ይመጣው ናው ይህንን ላጥፋውና ና ዜጋ እነዚህም ልደምር ስለዚህ ይሄንን በምደምርበት ጊዜ ሁለት ሲደመር 16 ስንት ይመጣል ግራም ሞል ይመጣል ማለት ነው ግራም ር ሞል 18 ግራም ር ሞል የምንድን ነው የውሃ ሞለኪላ ማስ ዋራወት ካርን ዳይኦክሳይድ የካርቦን ዳይኦክሳይድ ማስ ስንት ነው ማስ ኦፍ ካርበን 12 ግራም ር ሞል ማለት ነው የአንድ ካርበን ለምን አንድ ካርበን ስለሆነ ያለኝ ስለዚህ የአንድ ካርበን ብቻ ነው መወስደው ማለት ነው ጉድ ናው ማስ ኦፍ ኦክሲጅን ደግሞ አሁን እዚ ጋር አንድ ነበር አ የነበረ ላይ እዚ ግን ስንት ስንትን ያለ ሁለት ስለዚህ ታይምስ የአንድ ኦክሲጅን ማሱ ስንት ነው 16 16 ግራም ፐር ሞል ይሄ ስንት ይመጣል 32 ግራም ፐር ሞል ስለዚህ ሁለቱን ደምራለሁ ማለት ነው 12ን ና 32 ሰ ስንት አገኛለሁ 44 ግራም ፐር ሞል 44 ግራ ፐር ሞል አገኘው ማለት ነው ስለዚህ ይሄ ምንድነው ሞለኪላር ማስ ሞለኪላር ማሱ ይሄን ይመስላል ማለት ነው ሶ ፎርሙላ ማስ እንግዲህ ቅድም እንዳልኳችሁ ፎርሙላ ማስ በፎርሙላ ዩኒት ዲተርማይን ምናደርገው ነው በፎርሙላ ዩኒት ዲተርማይን የሚደረግ ነው ስለዚህ ይሄ ፎርሙላ ዩኒት ማለት ኢዝ ዘ ሳም ኦፍ ዲ አቶሚክ ማስ ኦፍ ኦል ዲ ኢን ፎርሙላ ዩኒት ሰው ዲፊኒሽኑ ሳምሃው ከሞለኪላር ማስ ጋር ተመሳሳይ ነው ሞለኪላር ማስ የእያንዳንዱ የሞለኪላር ፎርሙላ ውስጥ ያለው የእያንዳንዱ አተም ማስ ድምር ማለት ነው ብለን አላ ይሄም በተመሳሳይ መልኩ ፎርሙላ ማስ ማለት የእያንዳንዱ አተም ድምር ነው ነገር ግን የምን የፎርሙላ የሞለኪላር ፎርሙላ አደለም የፎርሙላ ዩኒቱ ፎርሙላ ማለት ዩኒት ማለት ደግሞ ምን ብለናል ስሞለስት ዩኒት ማለት ነው ብለና ኦኬ ዩኒት ስለዚህ ዲፈረንሱ ምንድን ነው ይሄ ነው ማለት አንደኛው የሞለኪላር ፎርሙላ ነው አንደኛው ደግሞ የፎርሙላ ዩኒት ነው ማለት ነው ስለዚህ ፎርሙላ ማስ ኢዝ ዩድ ሞስት ፎር አዮኒክ ኮምፓውንድ ለአዮኒክ ኮምፓውንድ ነው በምንጠቀምበት አሁን ያንን ለምን እንደሆነ ዚጋ ማስረዳት ትንሽ እንትን ያደርጋል ከዚህ ከአስረኛ ክፍል የኬሚስትሪ ኮርስ በላይ የሆኑ ወይም ደግሞ ሳብጀክት በላይ የሆኑ ዲስካሽኖች ያስፈልጋሉ ይሄንን ለሌላ ጊዜ እንተወውና አንድ ዚጋ ማወቅ ያለባችሁ ፎርሙላ ማስ ፎር ኒክ ኮምፓውንድ ለአዮኒክ ኮምፓውንድ ነው ብዙ ጊዜ የምንጠቀምበት ማለት ነው ግሬት ስለዚህ ፎርሙላ ማስ ኦፍ ሶዲየም ክሎራይድ ኦኬ ፎርሙላ ማስ ኦፍ ሶዲየም ክሎራይድ ምንድን ነው የምናደረገው የሶዲየም ና የክሎሪን ቢካዝ የሶዲየም ና የክሎሪን የምንጠቀምበት ምክንያት ምንድን እነዚህ አዮኒክ ኮምፓውንድ ስለሆኑ ስለዚህ አዮኒክ ኮምፓውንድ ስለሆኑ ዝቅ ብለው ታች መጥተው ያው እዛው ሶዲየም ክሎራይድ ነው የሚሆኑት ማለት ነው ስለዚህ የማስ ኦፍ ሶዲየም ስንት ነው ማስ ኦፍ ሶዲየም ቴብላችሁ ላይ ማየት ትችላላችሁ ይሄ 23 ግራም ፐርሞል ማሶፍ ክሎሪን ደግሞ ማሶፍ ክሎሪን ደግሞ 35 ግራም ፐርሞል ነው ስለዚህ ይህን ስንደምር ስንት እናገኛለን 58 ግራም ፐር ሞል እናገኛለን ማለት ነው ይሄ ምንድን ነው የፎርሙላ ማሶፍ ሶዲየም ክሎራይድ የፎርሙላ ማሶፍ ሶዲየም ክሎራይድ ይሄኛውን ደግሞ እንፈልግ አሁን የካልሺየም ማስ ኦፍ ካልሽየም ስንት ነው ማስ ኦፍ ካልሽየም አ አ ግራም ፐር ሞል ከዛ ሌላ ምን አተም አለኝ ኦክስጅን አለኝ ስለዚህ ማስ ኦፍ ኦክስጅን እዚ ኳልስቱ 16 ግራም ፐር ሞል ሲባዛ ስንት ኦክስጅን ያለኝ ይሄ ሁለት ይሄ ሁለት ፎርሙላ ዝ እንደዚህ ነው ይሄ ማለት ነው እዚ ሁለት የለችም ካልሽየም ሃይድሮክሳይድ ስለዚህ ሁለት ሲባዛ በኦክሲጅን ሁለት ኦክሲጅን ያለኝ ማለት ነው ስለዚህ ይሄንን በስንት ነው ማበዛው በሁለት ስንት አገኛለው 32 ግራም ፐር ሞል 32 ግራም ፐር ሞል ከዛስ ምን አለኝ ሃይድሮጅን ማስ ሃይድሮጅን ስንት ሃይድሮጅን ያለኝ ሁለት ሃይድሮጅን ስለዚህ ሁለት ሲባዛ የአንድ ሃይድሮጅን ማሱ ስንት ነው አንድ ስለዚህ ቱ ግራም ፐር ሞል ይሆናል ማለት ነው አሁን ስደምር አ ሲደመር 3ሳ2 72 72 ሲደመር 2 74 74 ግራም ፐር ሞል አገኛለሁ ማለት ነው 74 ግራም ፐር ሞል አገኛለሁ ሰባ4 ግራም ፐር ሞል አገኘው ማለት ነው ጉድ አሁን ሌላኛው ኮንሰፕት ደግሞ ምንድነው ነው ሞል ኮንሰፕት ምንለው ሞል ኮንሰብት በጣም ኢምፖርታንት የሆነ ነገር ሞል ማለት ሞል የሚባለው ነገር በጣም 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 ኢምፖርታንት ነገር ነው ፎር ኬሚስትሪ ስፔሻ ደግሞ ፎር ስቲኦኬሜትሪ ካልኩሌሽን ለስቲኦኬሜትሪ ካልኩሌሽን ይሄ ቁጥሮችን አንደርስታንድ ለማድረግ ይሄን ያህል የሪያክታንት ሪያክት እንዲያደረግ አድርገን ይሄን ያህል ፕሮዳክት አገኘን ብለን ለማውራት ይህንን ሞል የሚባለውን ነገር ምን ማድረግ አለብን ማወቅ አለብን ሞል ማለት ኮንሰፕት ንn ትሪንስ ማuት f ሞለኪል አንድ ሪክሽን ውስጥ ለምሳሌ ሃይድሮጅን ከኦክሲጅን ጋር ሪክት አድርጎ ውሃ ፕሮዲስ በሚያደርግበት ጊዜ እጅግ በጣም ብዙ ሞለኪሎች ነው ኢንል የሚያደርጉት በጣም ብዙ ሞለኪሎች ማለት ነው እነዚህን በሚሊዮን በትሪሊየን የሚቆጠሩ ሞለኪሎችን አንድ ላይ በጅምላ አርገን ዲስከስ ለማድረግ ለማውራት ምንጠቀምበት ኮንሰፕት ምንድነው ሞል ኮንሰፕት ነው ማለት ሞል ኮንሰብት ይባላል ሞል ዝ አማንት ኦፍ ሰብስታንስ የአንድ ሰብስታንስ አማንት ት ኮንቴንስ ሴም ነምበር ኦፍ ኢንቲቲስ ዘር አር አተምስ 2 ግራም ፍ ካርበን ስለዚህ የሞል ዲተርማይን የምናደርገው በምንድነው በካርን ነው ኮንፕ መነሻችን ካርን ነው አንድ ካርበን ስንታለው ግራም አለው አንድ ካርን 12 ግራም አለው እዚህ ግራም ውስጥ የሆነ ኤክስ የሚባል ነምበር ኦፍ ካርበን ሞሎኪል ኦኬ አንድ ካርበን የሚባለው 12 ግራም ነው እዚህ 12 ግራም ውስጥ ኤክስ ሚባል ኤክስ የሚባል አማውንት ያለው ምን አለን ካርበን ሞለኪል አለን ስለዚህ ሙል ማለት ኢትዝ ዲ አማውንት ኦፍ ሰብስታንስ ዳት ኮንቴንስ ዘ ነምበር ኦፍ ኢንቲቲስ ዘ ነምበር ኦፍ ኢንቲቲስ ማለት እነዚህ ኢንቲቲ ያላቸው ምንድናቸው እነዚህ እዚህ ጋር የሚቀመጡት ሞለኪልስ ሊሆን ይችላል ሞለኪልስ ሊሆን ይችላል አተምስ ሊሆን ይችላል አተምስ ሊሆን ይችላል እነዚህን ነገሮች ማለት ነው ሞሎኪልስ ኦር ደግሞ ምን ሊሆን ይችላል አየንስ ሊሆን ይችላል ስለዚህ ኢንቲስ ማለት ሞሎኪልስ አተምስ እና አየንስ ሊሆን ስለዚህ ከዚህ ከካርበን ከአንድ ካርበናተም ጋር እኩል የሆነ ቁጥር ያላቸው ማለት ነው እዚህ ጋር ኤክስ ያልኩት ቀጥሎ ስለመነግራችሁ ነው ቀጥሎ ያ ቁጥር ያ ቁጥር ምን ይባላል አቮጋድሮስ ነምበር ይባላል አቮጋድሮስ ነምበር ይባላል ኤግዛክትሊ ፕሪሳይስ ለመሆን አቮጋድሮ ነምበር ማለት 6.02 ማለት ነው 6.02 ሞሎኪል ሊሆን ይችላል አተም ሊሆን ይችላል አየን ሊሆን ይችላል ኢንቲቲስ ያልናቸው ማለት ነው ስለዚህ 12 ግራም ኦፍ ካርበን አንድ ካርበን አተም አንድ ካርበን የሚባለው ማሱ ስንት ነው 12 ግራም ፐር ሞል 12 ግራም ፐር ሞል ሶ ይሄ 12 ግራም ፐር ሞል ምንለው ስንት ሞለኪዩል ይዟል 6.02 ታይምስ 10 ራስ ቱ ይዟል ስንት ነምበር ኦፍ አተም ይዟል 6.02 ታይምስ 10 ራስ ቱ 23 ይዟል ስለዚህ ሞል ማለት ከዚህ ጋር እኩል ነው ማለት ነው። አንድ ሞል ስንል ይሄንን ቁጥር እየጠቀስ ነው። 6.02 ታይምስ 10 ራስ ቱ 23 ያልነው አንድ ሞል ስንል ኦኬ ስለዚህ በጣም እንደምታዩት እንግዲ ይሄ ማለት የረጅቶ ስሪ በጣም በጣም ብዙ ቁጥር ነው ይህንን ቁጥር አንድ ላይ አድርገን የምናወራበትን ነገር ያገኘ ነው በምንድን ነው በሞል ነው ማለት ነው ስለዚህ እንግዲህ ሞልን በምን በጣም ጥሩ የሆነው ኤግዛምፕል ለሞልን ለማስረዳት ምንድን ነው ዶዝን ኦኬ ዶዝን አሁን ዶዝን ስንል ምን ማለታችን አንድ ደርዘን ስንል 12 ማለታችን ኦኬ ማለታችን ነው ሶ ማለታችን ምንድንነው ለምሳሌ አንድ ደርዘን እንቁላል ሲባል ሁለት እንቁላል ማለት ነው አንድ ዶዘን ኤግ ስንል ምን ማለታችን ነው 12 ኢንዲቪጁዋል ኤጎች ማለት ናቸው 12 ኢንዲቪጁዋል 2

አንድ ግነዘን አይ ብሉ ሁለት ቁጥሩ ምስራ ሁለት ልክ እንደዛ ሁሉ ሞል የሚባለው ነገር የሚገልጸው ሞለኪውል ሊሆን ይችላል አተም ሊሆን ይችላል አየን ሊሆን ይችላል የካርበን ሊሆን ይችላል የሃይድሮጅን ሊሆን ይችላል የኦክሲጅን ሊሆን ይችላል የፈለገው ኤሌመንት ሊሆን ይችላል ወይም ደግሞ የፈለገው ኮምፓውንድ ሊሆን ይችላል የውሃ ሊሆን ይችላል የሶዲየም ክሎራይድ ሊሆን ይችላል የኤችሲኤል ሊሆን ይችላል ኢዳዝ አንድ ሞል ካልን

602 ታምስ ቴሲኒስ አተም ማለት ኢን ተም ስለዚህ ሞል ማለት ነው ኮሌቲቭ ነገሮችን የምንገልጽበት ነገር ማለት። የምንገልጽበት ነገር ነው ማለት ነው ስለዚህ አሁን ሌሲ ለምሳሌ የካርበን አሁን ካርበን ማሱ ስንት ነው 2 ነው ከዛ ደግሞ ኮፐር አለኝ ኮፐር ማሱ ስንት ነው 63 ግራም ሁለቱ አንደኛው 12 ግራም ነው አንደኛው ደግሞ ምንድነው 65 ግራም ነው ነገር ግን አንድ ሞሎፍ ካርበን ካልኩኝ አንድ ሞል ኦፍ ካርበን ስል ምን ማለት ነው 6.02 times 10 raised to 23 individual atoms ማለት ነው በቁጥር በተመሳሳይ መልኩ አንድ ሞል ኮፐር ስል 1 ሞል ኮፐር አተም ስል ምን ማለት ነው 6.02 ታይምስ 10 raised አተምስ 23 number ማለት ነው because ሞል የሚገልጸው ይሄን ያህል ስለሆነ ማለት ነው የካርበን ይሁን የኮፐር ይሁን የአይረን ይሁን የሜርኩሪ ይሁን የሚያቀው ነገር የለም ልክ እንደ ደርዘን ደርዘን ማለት 12 እንደሆነ ሁሉ ሞል ማለት ደግሞ ስንት ነው ማለት ነው ማለት ነው ነበር አሁን እንግዲህ ይሄንን ወደ ሌሎች ወደ ማስ ወደ መሳሰሉት እናመጣው አንድ ሞል ሶዲየም ክሎራይድ ማለት 6.02 0 10 23 ፎርሙላ ሶዲየም ክሎራይድ ማለት ነው ወይንስ አንድ ሞል ኦፍ ይሄ ምንድነው ኤለመንት ነው አይደል ስለዚህ ሊኖር የሚችለው ምንድነው አተምስ ናቸው ስለዚህ ታይምስ ቴሮስ ቱ 23 ማለት ነው ይሄኛውስ እዚህ ጋር ደግሞ ያለው ምንድን ነው ነው ስለዚህ ከሆነ አንድ ሞል ዋተር ማለት አንድ ሞል ዋተር ማለት ዋተር ማለት ነው ዋተር ማለቴ ነው ስለዚህ በዚህ አይነት መንገድ እንግዲህ ኤክስፕረስ ማድረግ እችላለሁ ማለት ነው ሶ ስንል አሁን ሞል ማለት ምን እንደሆነ አወቅን ከዛ ደግሞ ሞላር ማስ የሚባል ነገር አለ ሞላርማስ ማለት ይሄ ሞላርማስ ማለት ስ ሞሎኪላር ማስ ኦ ፎርሙላ ማስ አሁን ሞላር ማስ ስንል በሞሎኪላር ፎርሙላም ሊሆን ይችላል ዲተርማይን የሚደረገው ወይንም ደግሞ በፎርሙላ ዩኒት ሊሆን ይችላል ዲተርማይን የሚደረገው በት ሞላር ማስ ስንል ግን የአንድ ሞል ማለታችን ስ ሞል ማለት ነው ማስ ዋን ማስ ማስ ኦፍ ማስ ሊሆን ይችላል ኦር ዋን ፎርሙላ ማስ ሊሆን ይችላል ነገር ግን የአንድ ሞል ማለታችን ነው ሞላር ማስ ማለት ሞላር ማስ ስንል አንድ ሞል ማለታችን ነው ስለዚህ ዳት አንድ ሞላር ማስ ከስንት ጋር እኩል ነው ከ602 ታይምስ ቴሬስ ቱ 23 አተምስ ወይም ደግሞ ዩኒትስ ወይም ደሞ ሞሎኪውልስ ወይም ደሞ አየንስ ጋር እኩል ነው ማለት ነው እኩል ነው ሌላ ዲስክራይብ የምናደረግበት ነገር ምንድን ነው ሞል ማለት ሞል ማለት ለምሳሌ ካልኩሌት ለማድረግ ጊቭን ማስ ጊቭን ማስ ኦቨር ሞሎኪላር ማስ ልንለው እንችላል የአንድ ነገር ጊቭን ማስ ይሰጠናል ለምሳሌ የ ግራም ው የ ግራም ውሃ ሞሉ ስንት ነው ብንል ብንባል 10 ግራም ጊቭን ማሳችን ነው ሞለኪላር ማሱ ደግሞ 18 ቅድም ደምረን ያገኘ ነው ስለዚህ 10 ሲካፈል ለ18 ስናደርግ ምናገኛለን ሞሉን እናገኛለን ማለት ነው ይሄ ከምን ጋር እኩል ነው ከ602 ታይምስ ቴሬስቱ ጋር እኩል ነው ማለት ነው ስለዚህ ሞላር ማስ ማለት ማስ ኦፍ ዋን ሞል ኦፍ ሰብስታንስ የአንድ ሞል ኦፍ ሰብስታንስ ማለት ነው ስለዚህ በዛ አይነት መንገድ እንግዲህ ካልኩሌት ማድረግ እንችላለን ማለት ነው ለምሳሌ ሞል አርማስ ኦፍ ዋተር ኢዝ 18 18 ግራም ፐር ሞል ፐር ሞል ማለት የአንድ ሞል ማለታችን ኦኬ ፐር ሞል ዋን ሞል ኦፍ ኤችቶ ይሄ ደግሞ 18 ግራም ፐር ሞል አልነበረ ከምን ጋር ነው ከ6.02 ታይምስ ቴሬሱ 23 ሞለኪውልስ ጋር እኩል ነው ስለዚህ እነዚህ ሁለቱ ነገሮች እኩል ናቸው ማለት ነው 18 ግራም ኦፍ ችቶኦ ከ6.02 ታይምስ ቴሬሱ 23 ሞለኪውልስ ኦፍ ችቶኦ ጋር ምንድን ነው እኩል ነው ማለት ነው ማለት ነው ስለዚህ በዚህ አይነት መንገድ እንግዲህ ይሄንን እንትን ማድረግ እንችላለን ለምሳሌ ካርን ዳይኦክሳድ ካርን ዳይኦክሳድ ካርን ዳይኦክሳድ ምንድን ነው የካርበኑ 12 ሲደመር የኦክስጅን 2 ስለሆነ ያለን 16 ሲደመር 16 ስንት አገኛለሁ 44.0 ግራም ፐር ሞል which is, is equal to 6.02 ስለዚህ ይሄንን ምን ማድረግ ይችላል ማለት ነው በዚህ አይነት መንገድ ዲተርማይን ማድረግ ይችላል እሺ ን ኤግዛምፕል እዚህ ጋር ጥያቄ ይተላልግላችሁ what is the number of molecules in let's say uh, 66 gram of carbon dioxide so 66 so gram of carbon dioxide many number of molecules is the number of molecules is alde number ይሄንን ለማድረግ መጀመሪያ ስትራቴጂችን ምንድ ነው ሆን ያለበት ሞል ኦፍ ካርቦን ዳይኦክሳይድ ኢኳልስ ቱ ጊቭን ማሳችን ይሄ ነው አይደለም 66 ግራም 66 ግራም ሲካፈል ሞላር ማሳችን ወይም ደግሞ ሞለኪላር ማሳችን ስንት ነበረ 44 ግራም ፐር ሞል 44 ግራም ፐር ሞል አሁን ይሄንን ላካፍል ስቲ ይህንን በማካፍልበት ጊዜ ስንታገኛለው 66 ይካፈል 44 ስንታገኘው 1.5 ሞል 1.5 ሞል አገኘው አንድ ሞል ስንት ማለት ነበር 6.02 ታይምስ ቴረስቱ 23 ማለት ነበር አይደል 23 ሞሎኪውልስ ማለት ነበር ስለዚህ አንድ ነጥብ አምስት ሞል ስንት ነው ኤክስ ስለዚህ ምንድ ነው ማድረገው ይሄንን በዚህ ያበዛለው ማለት ነው ኢኳል ቱ ሲባዛ በ602 ሳደርግ ስን ታገኛለው 9.03 ሞሎኪል ይህን ያህል አገኛለው ማለት ነው ይህን ያህል አገኛሉ ስለዚህ በዚህ አይነት መንገድ እንግዲህ ምን ማድረግ እንችላለን ዲተርማይን ማድረግ እንችላለን ማለት ነው ሞለኪል ቢሰጠን ሞሉን ዲተርማይን ማድረግ እንችላለን ሞሉን አግኝተን ከዛ በኋላ ወደ ሞሎኪውል መሄድ እንችላለን ማለት ነው ስለዚህ እንግዲህ ተማሪዎች በዚህ ቪዲዮ ስለ ሞላር ማስ ስለ ፎርሙላ ማስ እና ስለ ሞል ኮንሰፕት በደንብ አድርጌ አስረድቻችኋለሁ ቅድም ቪዲዮውን ሲጀምር እንደነገርኳችሁ ምንም አይነት ጥያቄ ካላችሁ ኮሜንት ካላችሁ ወይ በቴሌግራም ቻናላችን ወይ ደግሞ በዩቲዩብ ቻናላችን ላይ በኮሜንት እንድታስቀምጡልኝ ጋብዛችኋለሁ ጠይቃችኋለሁ ስለነበረን ቆይታ አመሰግናለሁ ቻው